ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 26 ቀን 2016 ዓ.ም የረፋድ ዜናዎችን ይዘናላችሁ ቀርበናል። በቦሌ አየር ማረፊያ በባለሙያዎች የሚፈጸሙ አስነዋሪ ተግባራት መንገደኞችን እያማረሩ መሆኑ ተሰምቷል። ሂዩማን ራይትስ ዎች በኢትዮጵያ ማንም ከዘፈቀደ ስር ማምለጥ እንደማይችል አረጋግጫለሁ ብሏል። በአማራ ክልል የተካሄደ ያለው ጦርነት የቀጠለ ሲሆን ፋኖ አንድ ያገዛዙን ጀነራል መግደሉን አሳውቋል። ጦርነቱ በአራቱም አቅጣጫ መቀጠሉን በዝርዝር መረጃዎች ዳሰነዋል። በግዳጅ ወደ ኦሮሚያ እንዲመለሱ የተደረጉ አማራዎች ለሌላ ስጋትና መከራ መጋለጣቸው ተነግሯል። በስፋት እንመለከተዋለን። ፖሊስ ስንታየው ቸኮል የክስ ቻርጅ አልቀበልም አሉኝ ሲል አቤቱታ አቅርቧል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል የተካሄደ ያለው ውጊያ በቀጠለበት በአሁኑ ሰዓት ፋኖ የአገዛዙ ጀነራል መግደሉን አስታወቀ። በጎጃም በሸዋ በወሎና በጎንደር በሚካሄደው የህልውና ትግል ላለፉት ቀናት በከባድ ሁኔታ መቀጠሉ ይታወቃል። ያለፉት 7 ቀናት በጎጃም 32 አካባቢዎች ውጊያ አስተናግደዋል። በሁሉም ውጊያዎች ፋኖ ዓላማውን አሳክቷል፣ የአገዛዙን ጦር አዳክሟል። ከዚህም በተጨማሪ ባህር ዳርን ጨምሮ በተለያዩ ከተሞች ገብቶ የብልጽግናን መዋቅር አፈራርሶ ወጥቷል። በተመሳሳይ በጎንደር ከተማ ከትናንት በስቲያ የፋኖ ኃይሎች አንድ ሰፈርና ቀራኒው መድኃኔዓለም የተባሉ አካባቢዎች ውስጥ ገብተው ውጊያ አካሂደዋል። አሁንም በጎንደር ከተማ ዙሪያም ከባድ ጦርነት እየተካሄደ ነው። በደቡብ ጎንደር 5 ወረዳዎች ላይ ለአስጨራሽ የሆነ ውጊያ እየተካሄደ መሆኑም ታውቋል። በሸዋ ከትናንት በስቲያ ፋኖ ሸዋሮቢትን ተቆጣጥሮ የሚፈልገውን አሳክቶ ወጥቷል። በደቡብ ወሎ ውጫሌና በሰሜን ወሎ የተለያዩ አካባቢዎች ውጊያዎች ሲካሄዱ ከርመዋል፣ እየተካሄዱም ነው። እነዚህ ውጊያዎች እየተካሄዱ ያሉት ብልጽግና ፋኖን አጥፍቻለሁ፣ ክልሉን ተቆጣጥሬያለሁ ባለበት ማግስት መሆኑ ደግሞ የቡድኑን ክህደትና አቅም አልባ ያሳያል። ላለፉት ቀናት በሸዋሮቢት የነበረው ውጊያ ጋብ ቢልም በከተማዋ ግን አሁንም ከፍተኛ ውጥረት መኖሩን ነዋሪዎች ገልጻሉ። በከተማዋ ያለው የአገዛዙ ኃይል ከቀናት በፊት የከተማዋ ፖሊስ አዛዥና ሰላምና ደህንነት ኃላፊዎች መገደላቸውን ተከትሎ ህዝቡን ሲያሰቃይ ከርመዋል። ይህንን ተከትሎም በከተማዋ ዙሪያ ውጊያ ሲያደርግ የነበረው የፋኖ ኃይል ከትናንት በስቲያ ወደ ከተማዋ በመግባት በእነዚህ ኃይሎች ላይ ጭምር እርምጃ ወስዶ ወጥቷል። ትጥቅና ሎጂስቲክስም ከሚገባው በላይ አግኝቷል። ካለፉት ቀናት ወዲህ በሰሜን ሸዋ በተለይም ሸዋሮቢት ከተማ እየተካሄደ የነበረው ጦርነት ጋብ ያለ ይመስላል ያሉ አንድ የከተማዋ ነዋሪ ሰዎች ከቤታቸው እንዳልወጡና ስጋትና ጭንቀት ላይ መሆናቸውን ተናግረዋል። ትናንት ማምሻውን ለዶቼ ቬለ አስተያየት የሰጡ ነዋሪ እንደተናገሩ ትናንትና ከትናንት በስቲያ በከተማዋ ይሰማ የነበረው የማያቋርጥ የከባድና ቀላል መሳሪያም ድምፅ ዛሬ ጋብ ያለ ይመስላል። ይሁንና ከቤታችን መውጣት አልቻልንም ብለዋል። ስለሆነም ከተማዋ በብልጽግና አሊያም በፋኖ እጅ ስር ስለመሆኗ የምናውቀው ነገር የለም ይላሉ። ከባድ ነው። ትናንትና ከተማ ውስጥ በሁሉም ቦታ ተኩስ ነበር። እኛ ከቤታ በጣም ከባድ መሳሪያ እንደ ጉድ ነው ሲዘንብ ከ7 ሰዓት ከ25 ጀምሮ እስከ ምሽቱ 2 ሰዓት ተኩልና 3 ሰዓት ድረስ ይደርሳል እና ከባድ ነበር። አሁን ይሄ ነው ብሎ ለማለት ከቤትም አሁንም አልወጣንም፣ ያለነው ቤት ነው። አሬ ቀዝቅዟል። ትናንትና ማታ ያው ሁሉም ቀበሌ ላይ በሚባሉ ቀበሌዎች ሁሉ ተኩስ አለ። አሁን ከሊያ አስተዳድሩ አሉ ለመናገር ወጥቼ ነው ባሉታ ደረጃ አሁን መንግስት ነው ያዘው። በተመሳሳይ በትናንትናው ዕለት በሸዋ ጠቅላይ ግዛት እፍራታ ግድም ወረዳ ጣዬ ዙሪያ ከባድ ውጊያ ሲካሄድ መዋሉ ታውቋል። እንዲሁም በደብረሲና ከተማ ትናንት ከባድ ውጊያ የተጀመረ ሲሆን በከተማ ዙሪያ ያሉ መንደሮች በፋኖ ቁጥጥር ስር ገብተዋል። በሸዋ ጠቅላይ ግዛት የእሸቴ ሞገስና የተሰማ እርገጤ ብርጌዶች ካገዛዙ ኮማንዶዎች ጋር ገጥመው ውሃ እያሰኙት ነው። በሸዋ ጠቅላይ ግዛት የመሐመድ ቢሆነኝ ክፍለ ጦር ቃል አቀባይ ፋኖ ስንታየው ደመቀ በሸዋ ውጊያ ስለሚካሄድባቸው አካባቢዎችና ስለ ሸዋሮቢት ወቅታዊ ሁኔታ ማብራሪያ ሰጥቷል። መልካም አመሰግናለሁ። ያው እንዳጠቃላይ የነበረው በተለይ ትላንትና ሙሉ ቀን የነበረው የተኩስ ልውውጥ ሸዋሮቢት ከተማ ላይ ነው። እንዳጠቃላይ ከተማውን ሙሉ ለሙሉ በእኛ እጅ አስገብተናል። በዛም ኦፕሬሽን የነበረው ምንድነው በተለይ ጫሬ ጉባ ላይ የሰፈረው ያገዛዙ ሰራዊት በሚገባ መልኩ ተቀጥቅጦ ገደል እየገባ ጭምር ነው ሲፈረጥት የነበረው እንዳጠቃላይ። ከዛም ውጪ በተለይ በዚህ በእንሰርቶ ተራራ በኩልም ያለው እንደዛው በተመሳሳይ እንዳጠቃላይ በሁለት በኩል በማስገባት ነበር ከተማዋን በእጃችን ማድረግ የቻልነው። እንዳጠቃላይ ትላንትና የነበረው በተለይ በማንኛውም ሰዓት ስንፈልግ ከተሞችን ተቆጣጥረን ለህዝባችን ምስክርነት መስጠት እንደምንችልና የኛን ስራ ጠላቶቻችንን በሚገባ እንዲያውቁት በሚል መርህ የተካሄደ ነበር። በዚህም ግባችንን አሳክተናል። እንዳጠቃላይ ከትላንትና ጀምሮ እስከ ዛሬ ድረስ የነበረው ዛሬም ከተማዋ ጥቁር መስመር ላይ ብቻ አንዳንድ ጊዜ ብቅ ይላሉ እንጂ ከዛው ውጪ ሙሉ የከተማዋን ከቦ የሚገኘው يزيو يا مرافانو بأمرافانو بشوات أكلي جزافر يمين كساكسو جزوفو يا محمد بيهونين كفلتور فانو سيونو عند أكلي بزيول بزيونا برندزيو شاربيك بزيول كناو تكبر على شو بتلاقي بزي بإفرادها بكل يالفهم يطلعت خيل بتلاقي بودا إفرادها لاي من كساكسو بمحمد بيهونين كفلتور سري يميتازو سوم سبات لسباب رجيد طلعتن አልፎ ሄደውን በሚገባ መልኩ አስተናግዶታል አሁንም በዚህም ሰዓት ላይ በተለይ አላላ የምትባል ቦታ ላይ ትልቅ ተጋድሎ እየፈጸመ ይገኛል ህዝባችንና በተለይ በአካባቢ ላይ የሚንቀሳቀሰው ጠንካራው የ7 ለ7 ብርጌድ አሪፍ የሆነ ወይም ደግሞ ጣላትን በማሳፈር ላይ ይገኛል ይበንድ እንዳለ በመርአዊ ከተማና አካባቢው የቀጠለው ውጊያ 11ኛ ቀኑን ይዟል የብልጽግና አገዛዝ በከተማዋና በዙሪያ ከፋኖ ጋር እያደረገ ባለው ውጊያ ሽንፈት ሲገጥመው ንጹሃንን እየጨፈጨፈ ቤቶችን እያቃጠለ ስለመሆኑ ነዋሪዎች ይናገራሉ በትናንትናው ለተም በመርአዊ ከባድ ተነቅነቅ የታየበት ውጊያ የተካሄደ ሲሆን የብልጽግና ጦርም የሚይዘው የሚጨብጠው አጥቷል በዚህ በመርአዊና በአካባቢው በሚደረገው ውጊያ የአብነት ተማሪዎች ገበሬዎችና መንገደኞች ጭምር በአገዛዝ ጦር እየተገደሉ ስለመሆናቸው ነዋሪዎች ይናገራሉ ማለት ጦርነቱ እኮ ከቀዳሚ ዕለት ነው ጀመረው ቀዳሚ ዕለት እንደጀመረ እስካሁን ድረስ አላባራም የባለፈው ቀዳሚ ወደ 10ኛ ቀኑ ነው ዛሬ ማለት ነው እና ዛሬ ከፍተኛ ውጊያ ነው ያለው መርአዊ ከተማን ጨምሮ ከመርአዊ ወጣ ብሎ ደግሞ አንድነት ቀበሌ አማሪት ቀበሌ ከፍተኛ ውጊያ ነው ያለው በተለይ አንድነት ቀበሌ ላይ ልዩ ስሙ የሲሳማሪ የሚባል አካባቢ ያው ቤቶች እየተቃጠሉ ነው ለምሳሌ የበለሽት ቤት ፋኖ መሪ ነው በሚል ማለት ነው የሰኔ ቤተሰቦችን ቤት አቃጥለዋል ይዞሩ አጥቃሪ አርሶዶር ቤት እየቀጠሉ ሲያሉ አማሪት ቤት ትናንትና አርሶዶር አጥቃሪ ከፈርሞ ጋር በመተባበር አማሪት ቀበሌ ላይ ድረቀመጥቷቸዋል ማረውለም በጣም በከፍተኛ ሁኔታ ነው ውጊያው ዛሬም ጠዋት ነበረ እና አሁንም ውጊያው እንደቀጠለ ነው በሚገርም ሁኔታ ማለት ነው ጦርነቱ ከተጀመረ ጀምሮማ በጣም ብዙ ንጹሃን ዜጎች እየሞቱ ነው ለምሳሌ በባለፈው ብራቃት ላይ በነበረው ውጊያ ማለት ነው ከተሸነፈ በኋላ ሲመለስ ለይጋፊት ገብርኤል ይባላል ብራቃት ቀበሌ ላይ ማለት ነው ለይጋፊት ገብርኤል ነው ወደ 15 ያብነት ተማሪዎች እየገደላቸው የተገደሉት በባለፈው ሳምንት ሮብለት የተገደሉት የሚገርምሽ ነገር ጎጆቸው ላይ ያሉ በጣም ምርጥ ናቸው የክሬ ተማሪዎች የቆቆም ተማሪዎች ናቸው የተገደሉት የሚገርምሽ ነገር ማለት ነው በጣም ትልልቆች ማለት ነው እና ይሄ የሚያሳየው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከማጥፋት አኳያ ነው የሰሜን ወረዳ ሀገረ ስብከቱም ያው ትናንትና ሲገልጽ ነበር እነዚህን 15 ያብነት ተማሪዎችን ገድሏቸዋል ሌላው ዶሚ ጫለ የመጣ ያለ አብዮት ፋና ቀበሌ ላይ ሁለት ወንድማማቾችን አንድ ግፍ ገብተው ገለዋል አሁንም ሲመጡ ደግሞ ወደ 5 ሰው ደግሞ ገለዋል ለዚህ አብዮት ፋና አካባቢ በሌላ በኩል ደግሞ በጎጃም በአዲስ ቅዳም በኮሶበር በግንደወይንና በወይን ውሃ በተደረገው ውጊያ በአገዛዙ ላይ ከባድ ጉዳት ያደረሰ እርምጃ መወሰዱ ተነግሯል። በባህር ዳር ውጊያ ከባድ ድል እንዳገኘ ነው ፋኖ ያስታወቀው። ባለፈው ሳምንት በተካሄደው ዘመቻ በጎጃም 4 ኮሎኔሎች ላይ እርምጃ የተወሰደ ሲሆን በባህር ዳር ውጊያ ደግሞ አንድ ብርጌድ ጄኔራል መገደሉን የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ተናግሯል። ይበንድ እንዳለ ከትናንት በስቲያ በታች ጋይንት ወረዳ የአገዛዙ ሰራዊት ፋኖች አሉበት ወዳሉት ስፍራ ተጉዘው ተኩስ ፈታቸው ታውቋል ነገር ግን በሻለቃ ፋኖ ኢንጂነር ከፍ ያለው ደስ የሚመራው ክንደነበልባሉ ፋኖ የመጣውን ኃይል መሃል ላይ በማስከባት ወደ 200 የሚደርሰውን የሰራዊቱን አባል ሙትና ቁስለኛ አድርገዋል ለጥቃት የሄደው የብልጽግና ኃይል በሙሉ በዛው የቀረ ሲሆን የሚሊሻዎች መሪና ጠርናፊም ተገድሏል ከዚህ በኋላም ፋኖች በዛው አንታች ጋይንት አርብ ገበያ ከተማ በመግባት ተጨማሪ ኦፕሬሽን ሰርተው ወደ ስትራቴጂክ ቦታቸው መመለሳቸው ታውቋል በግዳጅ ወደ ኦሮሚያ እንዲመለሱ የተደረጉ አማራ ተፈናቃዮች ለሌላ ስጋትና መከራ መጋለጣቸው ተነገረ። ቤተሰብ መስርተውና ሀብት ንብረት አፍርተው ከሚኖርባቸው የኦሮሚያ ክልል የተለያዩ አካባቢዎች በተከፈተባቸው ዘር ተኮር ጥቃት ከግድያ ተርፈው ያመለጡ በመቶ ሺዎች የሚቆጠሩ አማራዎች ወደ አማራ ክልል ከተሞች ገብተው ተጠልለው ነበር። ይህ ኦሮሚያ ክልል በተለይም በወለጋ ዞኖች ውስጥ በአማራዎች ላይ አነጣጥሮ የተፈጸመው ግድያ አሁን ላለው የአማራ ወታደራዊ ተጋድሎ አንዱ ምክንያት እንደሆነ ይታወቃል። እነዚህ ወገኖች በግፍ እንዲገደሉ እና እንዲፈናቀሉ በግልጽ ሽፋን ሲሰጡ የነበሩት እና አቶ ሽመልስ አብዲሳ ልዩ ኃይል በሚል ያደራጁት ፖሊስ ከኦነግ ሸኔ ቡድን ጋር ተጣምሮ አማራን የማጽዳት ዘመቻ ላይ እንዲሳተፍ አድርገዋል። አሁን ላይ ደርሰው የአማራው ተቆርቋሪ በመምሰል ተፈናቃዮችን እንመልሳለን የሚል ዘመቻ የጀመሩት የብልጽግና ሰዎች ለሚዲያ ሪፖርት እንዲመቻቸው በመጣደፍ ሰሞኑን ተፈናቃዮችን ማስገደዳቸውን መዘገባችን ይታወሳል። ይሁን እንጂ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ተፈናቃዮችን የመመለሱ ስራ ቀድሞ ሁኔታዎች ያልተሟሉበት ነው ሲል ትችቱን ሰንዝሯል። እነ ሽመልስ ሆዳቸው እያወቀ ተፈናቃይን መልሳለን በሚል ሰሞኑን የጀመሩት ዲስኩር አጉል ሽወዳ እንደሆነም ነው የተነገረው። የግጭት ተፈናቃዮችን ወደ ኦሮሚያ ክልል የመመለሱ ስራ ቅድመ ሁኔታዎች ባልተሟሉበት ሁኔታ መከናወኑን የተባበሩት መንግስታት ድርጅት ኦቻ በቅሬታ መልክ ዝርዝር ጉዳዮችን ጠቅሷል። ተጠልለው ከቆዩበት የአማራ ክልል ወደ ኦሮሚያ ክልል እንዲመለሱ ከተደረጉ በኋላ ወደ ቀያቸው ለመግባት እንዳልቻሉ ገልጿል። በቂና መሰረታዊ ድጋፍ ባለማግኘታቸው እንዲሁም የደህንነት ስጋት ስላደረባቸው ለመመለስ መገደዳቸውንም ለአሜሪካ ድምጽ ተናግረዋል። የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ ማስተባበሪያ ደግሞ ሂደቱ ቅድመ ሁኔታዎችን ካለማሟላት በተጨማሪ ተመላሾቹ ደረጃቸውን ወዳልጠበቁ ጊዜያዊ ማቆያዎች እንደተወሰዱ አመልክቷል። ተፈናቃዮች ደህንነቱ ወዳልተጠበቀ ቦታ በግዳጅ ተመልሰው መወሰድ የለባቸውም በሚል ለሚነሳው ጥያቄ ቀጥተኛ መልስ መስጠት ያልቻሉት የኦሮሚያ ባለስልጣናት በተደጋጋሚ የሚሰጡት የተለመደ ክሳቸውን ሲሆን ስራችንን አታደናቅፉ ሲሉ ይሰማሉ። በተቃራኒው ፍላጎታቸው ተፈናቃይን የመመለስና ሰላም የማስፈን ሳይሆን ለሚዲያ ፍጆታ የሚሆን የተፈናቃይ መልሰናል መረጃ ማሰራጨት ብቻ እንደሆነ ኦቻ ያረጋገጠ ሆኗል። ፖሊስ አቶ ስንታየው ቸኮል ያቀረብኩባቸውን ክስ ያዘ የክስ ቻርጅ አልቀበልም አሉኝ ሲል አቤቱታ አቀረበ። በአማራነታቸው ለወራት በአዋሽ አርባ ማጎሪያ ሲሰቃዩ ከከረሙት የህሊና እስረኞች መካከል አንድ የሆኑት አቶ ስንታየው ቸኮል በፍርድ ቤት ትዕዛዝ በሚል ፖሊስ የሰጣቸውን የክስ ቻርጅ እንደማይቀበሉ መግለጻቸውን ራሱ የፌዴራል ፖሊስ ገልጿል። ፖሊስ በአቶ ስንታየው ላይ ያቀረበውን ክስና ያልቀበልም አሉኝና አቤቱታ ሮሃ የተመለከተችው ሲሆን ክሱም የኮምፒውተር ወንጀል አዋጅን በመተላለፍ ተከሳሽ አቶ ስንታየው ቸኮል ከህዳር 25/2014 ጀምሮ እስከ ግንቦት 19/2014 ድረስ በተለያዩ ሰዓታት በአማራ ህዝብ ላይ የዘር ማጥፋት ወንጀል እየተፈጸመ ነው። በፋኖ ላይ የተደረገ ያለው ግድያ፣ አፈናና ማሳደድ ይቁም። በአማራ ህዝብ ላይ የሚሰራውን ደባ እናውቃለን። እኔ ራሴ ፋኖ ነኝ። አማራ ተወላጅ የመንግስት ሰራተኞች እየታደኑ መሆኑ ታወቀ። አፋኙ ብልጽግና የጎጃም የ3 ዓመት ህፃን አገተ። የሸዋ ፋኖ የተጠነሰሰበትን የሽብር ሴራ ከሸፈ። ነፃ ኦሮሚያና ትግራይን የመመስረት ሴራ አፈናውን ጠቅላይ ሚኒስትር አብይ አህመድ እንደሚመሩት ተረጋግጧል። እንዲያዙ የተባሉ ሰዎች ደብዳቤ ከጠቅላይ ሚኒስትር ቢሮ ወጥቷል። የአዲስ አበባ ፖሊስ ኮሚሽን በአማራ ፖሊሶች ላይ ልዩ ክትትል እንዲደረግ አዘዘ የሚሉ መልእክቶችን በማህበራዊ ሚዲያ አስተላልፎ በህዝቡ መካከል አመጽና ግጭት ቀስቅሷል ይላል። ምን እንጂ ይህንን የክስ ቻርጅ ልናደርስለት ብንሞክርም አልቀበልም ብሏል ይላል ሮሃ የተመለከተችው የፖሊስ አቤቱታ። በመሆኑም ፍርድ ቤቱ እንድናደርስ ያዘዘንን ክስ ቻርጅ መልሰናል ያለው ፖሊስ አቶ ስንታየው ቸኮል በቀጠሮ ቀን በአካል የመቅረብ ፍላጎት እንዳለው መግለጹን ሩሃ ከደብዳቤው ተመልክታለች። አቶ ስንታየው ቸኮል ፈጽመዋቸዋል ተብለው የተጠቀሱት ሁነቶች በአማራ ህዝብ ላይ በየዕለቱ የሚፈጸሙ ወንጀሎች መሆናቸውን አሁን ላይ ያንዳንዱ ኢትዮጵያዊና የዓለም አቀፉ ማህበረሰብ የሚያውቀው ሀቅ ነው። አማራው በማንነቱ ተገልሏል፣ የዘር ማጥፋት ተፈጽሞበታል። ይህንን ማጋለጥ ደግሞ የሁሉም አካል ግዴታ እንጂ ፈጽሞ ወንጀል አይደለም። በቦሌ አየር ማረፊያ በባለሙያዎች የሚፈጸሙ አስነዋሪ ተግባራት መንገደኞችን እያማረሩ ነው። በኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አየር ማረፊያ በአየር መንገዱ ባለሙያዎችና ሰራተኞች የሚፈጸሙ አስነዋሪ ተግባራት ተጓዥ መንገደኞችን እያማረሩ እንደሆነ ከተለያዩ ምንጮች የሚወጡ መረጃዎች ይጠቁማሉ። አንዳንድ የአየር መንገዱ የውስጥ ሰራተኞች በሚያሳፍር ሁኔታ ከመንገደኞች ያልተገባ ጥቅም ለማግኘት በሚል የአየር ማረፊያውን ገጽታ የሚያበላሹ ተግባራት ላይ ከተሰማሩ ሰነባብተዋል። ሰሞኑን በተደጋገመው ይህ የሌብነትና የዘራፊነት አስነዋሪ ድርጊት ያማረራቸው መንገደኞችም ከጉምሩክ ጽፈት ቤት ከቼኪን አስተናጋጆች መንገዳችንን እያስተጓጎሉ ነው የሚል ቅሬታዎችን እያቀረቡ ነው። ጋዜጠኛ ኤልያስ መሰረት ምንጮቹን ዋቢ አድርጎ ባሰፈረው የጥቆማ ዘገባ የጉዳይ ትኩረት የሚሻ እንደሆነ አመላክቷል። ኤልያስ በቅርቡ በቦሌ አየር ማረፊያ ባሉ አካላት የያዝሽውን ጌጣጌጥና ዶላር አካፊን ስለተባሉ አንድ መንገደኛ መረጃ አቅርቤ ነበር ካለ በኋላ አሁንም ስለቀጠለው ችግር አስፍሯል። በዚህ ቦታ የሚደረገው ግፍና እንግልት እንደቀጠለ ማሳያ የሆነ አቶ ነብዩ ሲራክ የተባሉት ግለሰብ ያቀረቡት ሌላ ተመሳሳይ መረጃ በቪዲዮ ማየት ተችሏል። ውጭ ሀገር ለመሄድ አዲስ የሆኑና የጉዞ ታሪክ የሌላቸው እስከ 150,000 ብር ኤርፖርት ውስጥ እየተጠየቁ እንደሆነም የተጠቆመ ሲሆን አንዳንዶቹ ድብደባና የጾታ ትንኮሳ እንደደረሰባቸው ተሰምቷል። በፍተሻ ወቅት አውሮፕላኑ ሄዷል፣ አትገቡምና የምናጣራው ነገር ስላለ መሳፈሪያ ጊዜ ይረፍድባቸዋል፣ ስለዚህ ገንዘብ አምጡና እናሳልፋቸዋለን የተባሉ በርካታ ሰዎች እንዳሉ ተደጋጋሚና ተመሳሳይ መልእክቶች እንደደረሱትም ኤልያስ አስነብቧል። በጥቅም የሚሰሩ እነዚህ ሰዎች ዳጎስ ያለ ገንዘብ ቢሰጣቸው ሀገርና ህዝብ ላይ አደጋ የሚያስከትል ነገር ከማድረግ ይመለሳሉ ወይ የሚለውን ጥያቄም ጋዜጠኛው አስከትሏል። ለናስልኝ ወዳጆች እንደምን አላችሁ? ያለው ኢትዮጵያ አየር መንገድ ነው። ከአንድ ሰዓት በፊት ልጄን ለስራ ጉዳይ ወደ ውጭ ሀገር መሄድ ነበረበት። አስፈላጊው ፎርማሊቲ አሟልቶ ወደ ኢሚግሬሽን ኦፊስ በደረሰበት ሰዓት ላይ የት ነው ተደው አለው ቦታውን ነገረው ስራ ምንድነው ሲለው ሴልስማን ሲለው ፓስፖርቱን ነጥቆ ወርውሮ ከዚህ ገለልበል ብሎ እጅግ በጣም አንገላታው ፓስፖርቱን ስጠኝ ያለው ፓስፖርቱን አልሰጠም ሙጣ ብሎ እስከ መደብደብ ሊደርስ ነበር ይህ አይነት ጉዳይ በኢትዮጵያ በሁሉም ኢሚግሬሽን ሰራተኞች ይፈጽማል በየ በፍጹም አላምንም ነገር ግን ሁሉም የህግ ተገዢ ነውና አንድ ህጋዊ ወረቀት ያዘ ህጋዊ የጉዞ ሰነድ ያዘ ሰው በዚህ ደረጃ መንገላታት የለበትም ልጄ ለባለፉት 20 አመታት የኖረው ውጭ ሀገር ነው ሳውዲ ተወልዶ ያደገ ልጅ ነው አገርክን ውለድ ብለን አሳድገናል ኢትዮጵያን ወዶ መጥቷል ነገር ግን ኢትዮጵያ መኖር ከጀመረ በኋላና ወደ ስራ ከሰመራ በኋላ ወደ ውጭ ሀገር ሄድ ሲንቀሳቀስ ፓስፖርቱን ቀምቶ መወርወር ምን ይባል ነውና እባካችሁ የኢሚግሬሽን ከፍተኛ ኃላፊዎች እባካችሁ ሁሉም ሰው አጥፊ ነው ባለም ሁሉም ሰው በዚህ ስራ ይሰራል አይባልም ነገር ግን ይህን ስራ የሚሰሩ ሰዎችን ከህግ በላይ ናቸውና ህግን እየጣሱ ነውና አስፈላጊው ቁጥጥር ይደረግባቸው ወደ ተለያዩ ሀገራት የሚሄዱ በህገወጥ የሚሄዱ ሰዎችን መፈተሽ አስፈላጊውን ፎርማሊቲ እንዲያሟሉ መጠየቅ ተገቢ ነው በስደተኛው ጉዳይ በህገወጥ ስደትን የሚቃወም በህገወጥ መንገድ ከኢትዮጵያ እየወጡ ሌላ ሀገር ሄደው የሚቸገሩ ዜጎችን ጉዳይ ስራ እንዲሰራ የሚጎተጉት ሰው ነው እድሜ ልኬ ነው ጎተጉት ሰው ነው ነገር ግን ህጋዊ ወረቀት ይዞ ሂዩማን ራይትስ ዎች በኢትዮጵያ ማንም ከዘፈቀደ እስር ነፃ መሆን እንደማይችል አረጋግጫለሁ አለ። ዓለም አቀፉ የሰብአዊ መብት ተቆርቋሪ ተቋም ሂዩማን ራይትስ ዎች በኢትዮጵያ በቅርቡ የተፈጸሙ እስሮች በአገሪቱ ማንም ከዘፈቀደ እስር ነፃ ሊሆን እንደማይችል ማረጋገጫ ነው ሲል አዲስ ባወጣው አጭር መግለጫ ስጋቱን ገልጧል። ድርጅቱ የኢትዮጵያ ዓለም አቀፍ አጋሮች መንግስት የሚፈጽማቸውን እስሮች እና ለተቃውሞ የሚያሳየውን ትዕግስት የለሽነት እንዲያወግዝ ጠይቋል። ከፈረንሳዊው ጋዜጠኛ አንቶን ጋሊንዶው ጋር በቅርቡ የታሰሩት ኦነግ የፖለቲካ ኃላፊ ቤቴ ኡርጌሳ በድጋሚ በመጪው ረቡዕ ፍርድ ቤት እንዲቀርቡ እንደተቀጠሩ ሂዩማን ራይትስ ዎች ጠቅሷል። በጣም የሚገርመው ደግሞ እኚህ የኦነግ ዋና ሰው ብልጽግና ከኦነግ ሸኔም ጋር ከፋኖም ጋር ይሰራል በሚል በአቶ ታዬ ላይ ያቀረበውን አይነት ወንጀላ ማቅረቡ ነው። በአሁኑ ሰዓት የፈለገውን አካል ሁሉ ያነሳ ከፋኖ ጋር ሰርቷል የሚለው የአብይ አስተዳደር ምን ያህል በፋኖ እየተፈተነ መሆኑን ማሳያ ነው። የብልጽግናው ስርዓት አማራ ላይ የታወጀውን ጦርነት የተቃወሙና ለህዝባቸው ድምጽ የሆኑ በሺዎች የሚቆጠሩ አማራዎችን በየማጎሪያው ማሰቃየቱ ይታወቃል። እንዲሁም የህዝብ ተወካዮች፣ ጋዜጠኞች፣ የሰብአዊ መብት ተቆርቋሪዎች፣ የህግ ባለሙያዎችና በተለያየ ዘርፍ የተሰማሩ አማራዎችን በዘፈቀደ አስሮ ያንገላታ ነው። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።